ተመልካቾቻችን አሁን የምገኘው ስቶክሆልም ከተማ ነው ስቶክሆልም ከተማ ምን ታረጋለህ እንዳትሉኝ ቀደም ሲል በሌሎች እንግዶች ቦታውንና የረዱኝን ሰዎች አስተዋውቃለሁ አሁን የመጣሁት ደግሞ ከሌላ እንግዳ ጋር ነው ይሄ እንግዳዬ የተገናኘነው ባንድ ቦታ ሙዚቀኛ ነውና ተዋውቅ ብለውኝ ወደ አንድ ቦታ ለመድረስ የትራንስፖርት ዳታ አድርጎልኝ ይሄድን ሙዚቃ ሰማለው ሙዚቃውን የተጫወተው ሱ መሆኑን አወቁ ከዛ በኋላ በዘፈን ውስጥ ያሉትን ግጥሞች ተሰማ ይሄን ነገር ከህዝብ ጋር በካፈል የሚል ሐሳብ አደረብኝና ጠየቅኩት ፈቃደኛ ሆነልኝ ስሙ ሄኖክ ነው መጠሪያው ግን ጃን ሲዩም ነው ለምን እሱ ያስረዳናል በመጀመሪያ ስሙ ሄኖክ እንኳን ደህና መጣ እንኳን ደህና መጣ አንተ እሺ መጠሪያህ የትኛው ነው ጃን ሲዩም ወይስ ሄኖክ እንግዲህ ማን እንደሰጠኝ ነው አወላጆቼ የሰጡኝ ሄኖክ ነው እሺ ከዛ በኋላ ደግሞ ያሉኝ አመለካከቶች እና የአኗኗር ሁኔታዬ ደግሞ ኢትዮጵያ ውስጥ ገዳማቱ በዞርኩባቸው ጊዜዎች ያገኘኋቸው አባቶች ጃን ሲዩም የሚለውን ሰጡኝ ማለት ነው። እንግዲህ በልምድ በይታ በርቀት የምናቀው ጃን የሚባሉት ይሄ ራስ ተፈሪያንስ የሚባሉት እንደነሱ ነው? አይደለም። አይደለም? እንግዲህ ራስተፈሪያኒዝም ለኢትዮጵያዊ የሚሆን መንገድ አይደለም። ራስተፈሪያኒዝም በባርነት ሩታቸውን ላጡ ከመድራቸው ተፈናቅለው አለፍላጎታቸው ቋንቋቸውን ባህላቸውን ሃይማኖታቸውን ላጡ ጥቁር ወንድሞቻችን ወደ ምድራቸው የመመለሻ መንገድ ነው። ያም አጼ ኃይለ ሥላሴ ስለሆኑ ያንን አረጋግጠው የነገሯቸው እናንተ አፍሪካውያን ናችሁ ና ወደ አፍሪካ መመለስ ከፈለጋችሁ ኢትዮጵያ እንደማንኛውም ኢትዮጵያዊ ተቀብላ ታስተናግዳችኋለች የሚለውን ግብዣ ያቀርቡላችሁ ሳቸው ስለሆኑ በዛ ስም ራሳቸውን ጠሩ ማለት ነው። እና ያ በሩታቸውን ያጡ ጥቁሮች ወደ ምድራቸው የሚመለሱበት መንገድ ነው ራስተፈሪያኒዝም። እኔ ኦሬዲ ኢትዮጵያዊ ነኝ። ስለዚህ ሌላ ነገር መሆን አያስፈልገኝም ኢትዮጵያዊነቱ ላይ ማጥበቅ ብቻ ነው። እሺ የዚህ ያለባበስህ የጸጉርህ ሁኔታ ምንድነው? ከኔ ይለያል። ግልጽ ለማድረግ ከኔ ይለያል። አዎ እኔ እንግዲህ ራሴን መለየት መርጬ ነው። ወደ ዘህልቁ ምዕራፍ 6 ላይ ስትመለከት እግዚአብሔር ለሙሴ እንዲህ አለው ለእስራኤል ህዝቦች ነገራቸው ማንንም ወንድም ሆነ ሴት ራሱን በእግዚአብሔር ፊት የተለየ ያደርግ ዘንድ የናዝራዊነትን ስለት መሳል ከፈለገ በናዝራዊነት ህግ ይኖር በህጉም ሲኖር የራሱን ጠጉር ያሳድጋል ጢሙን አይላጭም የሚያሰክር መጠጥ አይጠጣም የወይን ዝርያ ያለባቸውን ከልጣጩ አንስቶ እስከ ፍሬው ዘቢብም ቢሆን አይብላ እናቱ ወይም አባቱ እህቱ ወይም ወንድሙ ባጠገቡ ቢሞቱ በእግዚአብሔር ፊት የተለየ ሰውነቱን ሬሳቸውን በመንካት አያርክስ ይላል የስለቱ ጊዜ እስኪደርስ በዚህ ኑር ይላል። ስለዚህ ቀጥታ የመጽሐፍ ቅዱስን ህግ ነው የምትከተለው ማለት ነው። አዎ ይሄ እንግዲህ መጽሐፍ ቅዱስ መቼም ከመስመራችን ልንወጣ ነው ሳናስበው ጊዜ ደግሞ የለንም ግን ባጭሩ መጽሐፍ ቅዱስ የሁሉ ክርስትና መነሻ ነው። የተለያየ ሃይማኖት አለ የትኛው ተከታይ ነው? እኔ እንግዲህ ኢትዮጵያውያን ክርስትና ሃይማኖት ሆኖ ከመምጣቱ በፊትም እግዚአብሔርን የሚያውቁ ነበሩ። ከኢትዮጵያዊው ጃንደረባ ልትጀምር ትችላለህ። በፊልጶስ የተጠመቀው ወደ ኢየሩሳሌም ሊሰግድ ሲሄድ ነው ፊልጶስ አግኝቶ ያጠመቀው። እግዚአብሔርን ባያውቅ ኖሮ ሊሰግድ ወደ ኢየሩሳሌም አይሄድም ነበር። ስለዚህ ኢትዮጵያውያን ክርስትና ከመጣ በኋላ አይደለም እግዚአብሔርን ያወቅ ነው። የትንቢቱ መፈጸሚያም የትንቢቱ መነገሪያም ኢትዮጵያውያን ናቸው። ሙሴ ህዝብ እስራኤልን ነጻ ሲያወጣ ከግብጽ የፈርዖንን አስማተኞች ያሸነፈበትን ጥበብ ኢትዮጵያ መጥቶ ነው የተማረው። ስለዚህ አለ ኢትዮጵያ የሆነ ነገር የለም። እና እኔ ራሴን አሁን በአዲስ መልክ መጥቶ ክርስትና ከተባለውና 3000 አመቱ ነው ወደ ኢትዮጵያ ከገባ በሚባለው ራሴን አልመደብም። እኔ ያዳም ዘር ነኝ። ስሜ ራሱ የሚያመለክተው ያዳምን ሰባተኛ ትውልድ ሄኖክን ነው። ሄኖክን በአውሮፓ ውስጥ የምታገኘው መጽሐፍ ቅዱስ ላይ እንኳን አታገኘውም። ግን እግዚአብሔርን ለመጀመሪያ ጊዜ በአይኑ ያየ ስጋ የለበሰ ሰው ሄኖክ ነበር። ሞትን ያልሞተ ያ ሆኖ እያለ ግን አሁን ዓለም ላይ በሚሰበከው ክርስትና ውስጥ ቦታ አልተሰጠውም። ከአብርሃምና ከሙሴ ነው የሚጀምረው ቅድስና ነው። ስለዚህ እኔ ራሴን በዛ አልገታም። የኔ ከዛም
ያልፋል እኔ ከዛው ሁሉ መدرس የሚያስችልው ከሰለለልኝ ጥያቄም በጣም ባሳጠረው ይሻላል በነገራችን ላይ ከትልቅ የስዊድን ኦርኬስትራ ጋር ሲጫወት ያገኘውትን ሙዚቃ አካፍላችኋለሁ በንግግር ብቻ ያልቀም ሲንሆቪ ቻንሲዮን ሄኖክ ፈነት ዩክ Och vi har ju flera gånger frågat och kommenterat vem som liksom upptäckte talangen hos artisten. Och i Henoks fall så var det läraren på en katolsk missionsskola i Addis Abeba. Skolan hade tydligen någon sorts betygssystem med sådana här good marks-kort. Alltså bra markeringar. Och han tog tydligen full pott i både musik och teater. Stämmer det? Alltså jag vill ju dubbelkolla alla fakta, för det är ju också så att han har tävlat i karate fram till 1995. Ett samtal med Henok kretsar förr eller senare kring den etiopiska ortodoxa kyrkan. Det är viktigt. En av låtarna han kommer att framföra ikväll heter Intoto. Det är en plats högt över Addis där en gång drottning Taitu tittade ner och sa, där ska staden ligga, där. Addis Abeba, den nya blomman. På scenen nu, Chansion Henok, en applåd! Abitu, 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 hizbihna adene, abitu, kristen barak. Abitu, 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 hizbihna adene, abitu, kristen barak. Come on, you must get over there now.
የምትለው ነገር አንዳንዱ ዘፈኖች ላይ የሰማዋቸው አለ በተለይ ጉድ ጉድ ነው እንጂ ሌላ ምን ይባላል ይያልክ የላሊበላው ተአምር ያክሱም ጥበብ እጹብ ቅምር የጽዮን የዘጌ ምድር ዓለም ያልፈታው ጉድ ሚስጥር የሚል ግጥም አለ ተመልካቹ እስቲ አጥር አድርገ ሐሳቡን ግለጽ ምንድነው ጉድ ያሰኛ እንግዲህ የኛ ሁኔታ ነው እኛ የባገራችን ኢትዮጵያ ውስጥ ሆኜ እኔ ስለ አውሮፓ ስለ አሜሪካ አጠንቅቄ ነበር እና ወደ አውሮፓ ስመጣ የነበረኝ ግምት አውሮፓውያንም ስለኛ የሚያቁ ነበር የሚመስለኝ ግን ያ ዜሮ ሆኖ ነበር ያገኘሁት እንግሊዝኛ ወይም ፈረንሳይኛ ነው የምናገር የሚመስላቸው ምክንያቱም አፍሪካ ቀኝ ተገስታለች የሚለውን ነው የሚማሩት ያ ለመሆኑን ስነግራቸውና እኔ ራሴ ቋንቋ ራሴ ፊደል ያለኝ ሰው እንደሆንኩ ስነግራቸው ባክ ዞር በል ይሉኛል ምክንያቱም በትምህርት ገበታ ላይ አይሰጥም አፍሪካ የጽሑፍ ቋንቋ የላትም ተብለው ነው የሚማሩት እና የጽሑፍ ቋንቋ ቢኖር ኖሮ አፍሪካ ውስጥ ቻይና እንዳላት ተምረናል አረቦች እንዳላቸው ተምረናል ህንዶች እንዳላቸው ተምረናል ኢትዮጵያም እንዳላት እንማር ነበር ቢኖር ኖሮ ስለዚህ ሁለት ሶስት መጽሐፍ ያያስኩኝ ማሳመን ነበርብኝ ፊደል እንዳለን እና ያ እውነታ ነው ጉድ ያሰኘኝ ማለት ነው እና እሱ በዜማና በግጥም ተከሸነ ማለት ነው የላሊበላው ተአምር ያክሱም ጥበብ እጹብ ቅምር የጽዮን የዘጌ ምድር ዓለም ያልፈታው ጉድ ሚስጥር ባለቤት እንዳልሆንኩል ዛሬ ከትብቴ ራኩና ዛፍ ላይ ነው እንጂ የምትኖረው ቤት አለ ሆይ ተባልኩል ዱሩ ለህ ዱር ብታድር ነው የጠቆርከው ተባልኩል እስል ጉድ ይላሉ ያገሬ ሰዎች ዓለም ገና ዱዳስ አለ ብራና መክተብ በቻለ ስብሐት ለአብ ያለ ከአምላክ ማውራት በታደለ ምድር እንዳልበቀልኩል ዛሬ ስደት ቢያስጨምተኝ እንግሊዝኛ ነው ፈረንሳይ ያገር ቋንቋ ተባልኩል የራሴ ፊደል አለኝ ብል ቆርጦ ቀጥል ተባልኩል ይላል
እና ይሄ የኖርኩት ህይወት ነው። ይሄንን ከሌሎች የውጭ ሀገር ዜጎች ከኢትዮጵያ ውጭ ሆኖ እንደ ስዊድሽ አይነቶቹን የማስረዳት ድል አጋጥመዋል? ኡ ያ ፈተናው ከባድ ነው። አው አንዱ የስዊድኖች ጥሩ ገጽታ ያ ነው። አዲስ ነገር የመቀበል ችሎታ አላቸው። ምንም እንኳን በትምህርት ቤት ባይማሩትም ያ ነገር እንዳለ ስታስረዳቸውና ስታሳያቸው ይቀበላሉ። ኢትዮጵያ ስትላቸው የወሎን ድርቅ ነው የሚያስቡት። ምክንያቱም በቲቪ አይተውታል። ጥሩ ነገር ስትላቸው ሩጫ ነው የሚመጣው። በቃ ወይ መራብ ወይ ሩጫ። ከዛው ጭ የለንም። ስለዚህ ይሄን መለወጥ አለብን ነው መነሻ ሐሳብ። አዎ የነሱን አመለካከት መለወጥ ብቻ ሳይሆን ያ ራሳችንም እኛ መለወጥ አለብን። እኛ ራሳችንም ያንን መስመር ስተነዋላ። እንዴት? አው ለምሳሌ ጉድ የሚለው ስራ ላይ መጨረሻ ላይ እንግዲህ እኔ ብሶቴን አቀረብኩኝ እንዲተባልኩልና መጨረሻ ላይ ያገሬ ሰዎች ናቸው የሚያጽናኑኝ። ሲያጽናኑኝ አሉ ያስባሉ ሆይ ገድልህን አልሰሙም ወይ ታሪክ አያነቡም ወይ ማክዳን አያውቁም ወይ ፒያንኪን አያውቁም ወይ ዛጉዌን አያውቁም ወይ ይላል። አሁን እዚህ ላይ ብዙ ሰዎች ፒያንኪ ማን ነው ይሉኛል። ፒያንኪን ታቆ ነው እኔ አላቅም። ያ ነው አየ በሶስተኛው ክፍለ ዘመን ግብጽን ያስገበረ ኢትዮጵያዊ ንጉስ ነው። ያ እንግዲህ ስለ ክሪስቶፈር ኮሎምበስ እንማራለን፣ ስለነ ቼ ጉቬራ ጀግንነት እናቃለን። የራሳችንን ጀግኖች ግን ጠንቅቀን አናቀም። የዚችን የወሎ ስለ ወሎ የዘፈንከበትን ሐሳቡ ደስ ስላለኝ ስለሱ አጥር አድርገህ ሰዓት የለህም ይያሉኝ ነው። ወሎ እንግዲህ እንዳልኩ አንዱ ስዊድሾቹ የሚያስተውሱት የኢትዮጵያ ገጽታ ወሎ ነው። ወሎ ስትላቸው አሃ እነዛ የተራቡት ሰዎች ይሏል። አዎ እነሱ ዛሬ እናንተ በሃይማኖት ሳቢያ ያላችሁ ውንጥረት ከነሱ ለተማሩ የሚገባቸው ቁም ነገር አለ። ያም እስልምናና ክርስትና ያለው መቻቻል ዓለም ላይ ሌላ ቦታ ማይታይ ነው። ወሎ ውስጥ አንድ እስላምና አንድ ክርስቲያን ሃይማኖቱን መቀየር ሳይያስፈልገው ተጋብቶ የወልድና ልጆቹ የእስላምና የክርስቲያን ስም ይዘው ይኖራሉ። ያ ልዩ የእስልምናና የክርስትና መቻቻል እንዳለ ያሳያል። ስለዚህ ያንን ለመምታት ስለፈለኩኝ ነው የሃይቅ ዳር ቀንበጥያ የጎራው ወይራ ለቅዳሴው ቄስ ነው ሼክ ነው ለዚያራ ይለዋል። መጀን ማለት እንጂ መጀን ላንተው መጀን የሰው ስናንጋ ጥጥ ስንቅምን አስፈጀን። አንድ የመጨረሻ ጥያቄ ልጠይቅ። ስጋት በላም? እኔ ራሴ ስጋ አይደለሁ እንዴ? እንደገና ላይ ስጋ ጀምራለሁ። ግን ምክንያት ምንድነው? ምክንያት የመጀመሪያው የእግዚአብሔር ቃል አትግደል ይላል። ስጋ ሳትገል መብላት አትችልም። ሁለተኛ ስጋ ደም አለው ውስጡ፣ ህይወት ያለው በደም ውስጥ ነውና ደም እንዳትበሉ ይላል እግዚአብሔር ቃል። እነዛን ነገሮች መብላት ደግሞ የሰውን ልጅ የሰውነት ባህሪውን አስቶ ወደ እንስሳ ባህሪነት ይከተዋል ብያምናለሁ። እንዴ ስጋ ስትበላ የስጋ የከብቱን ሆርሞን ወደ ውስጥ ትከታለ። ያ ደግሞ ከሰውነት ሆርሞን ጋር ሲጋጭ ሌላ አይነት ባህሪ ይሰጣል። አግሬሲቭ ነው። እኛ እኮ በጣም የታወቅን ስጋ በዮች ነን። ሁለት እግር ያለን አንበሶች እኮ ነን። እንዴ እንግዲህ ያ የሰውነታን ደረጃ ስላላወቅን ነው እንስሳ ነን የምንለው። ለዚህ ነው እኔ ሰው እንስሳ አይደለም ከመላእክት በላይ ቅዱስ ፍጡር ነው ብዬ ነው ማምነው። ያንን ቅድስናውን ለመدرس ግን አትሊስት መግደል ማቆም አለበት። ለመብላት ለሆዱን ለመሙላት ሲል ብዙ ነገር ባለበት ምድር ላይ እንስሳት እኮ ያቃሉ። እኛ አቁም ብለን ነው ምናርዳቸው። ግን ገና ቢላ ሲያዩ ለታርዳቸው ዶር ያቃሉና ይፈራሉ። ያ ደግሞ የፍርሃት አድሬናሊናቸው የፍርሃት ሆርሞን እንዲረጭ ነው የሚያደርግ። ያንን ነው ከስጋ ጋር የምትበላው ወደ ውስጥ ስትከት ማለት ነው። የፍርሃት ሆርሞን ነው የምንበላው? አዎ ከሌሎቹ ጋር በተጨማሪ ማለት ነው። ስለዚህ ፈሪ ነው የሚያረጋግ ነው። ያ እንስሳት እንደዛ ስለሆኑ ሰውም ላይ እንደዛው አይነት እንትን ያመጣል ማለት አይደለም። ግን የሰውነት ባህሪህን ያሳጥዋል። አግሬሲቭ ትሆናለህ፣ ይቅር ማለት ይከብዳል፣ ትግስት አይኖርህም። እንደዚህ አይነቶች ናቹራሊ። ግን ሰው እንደዛ አልነበረም። ሌላ አድል ካገኘው ይሄን ፕሮግራም በሌላ መልኩ ለማቅረብ ሞክራለሁ። ዛሬ ግን የተሰጠኝ ደቂቃ አልፏል። ሁለት ደቂቃ አሳልፌያለሁ። የተከበራችሁ ተመልካቾቻችን የተወያየሁት ከ ጃንስ ዩም ሄኖጋ ነው። ዛሬ ግን ከስዊድን ደና ሆኖ እንኳን አቁተከ በስማ
Oh,
I'm
ጊዜ ከታርድ ገላግላት ተፈጽም ዳይኖራት ምንም እንዳይጎላት ወንዶ እንዳያዳላ ጠልቶ እንዳያገላት ሱባኤ ገብቼ እኔው ልስገድላት የፍቅር መዲና የፈውስ ከተማ የመቅደላ ጥሪ ታምረ መተማ የሩክ የተግባር ምስክር የነቢያት ንግር የሰማዕታት ዝክር እናት ዓለም ሸገር አዲስ አበባዬ ለክብርሽ ጉባኤ ልግባልሽ ሱባኤ እናት ዓለም ሸገር አዲስ አበባዬ ለክብርሽ ጉባኤ ልግባልሽ ሱባኤ አዲስ አበባዬ አዲስ አበባዬ አዲስ አበባዬ አዲስ አበባዬ አዲስ አበባዬ አዲስ አበባዬ